እግዚአብሔር በሰው ልጅ ሊና ይመረመርም የሰው አስተሳሰብ መለኮትንና ህላዊ መለኮትን መርምሮ ማወቅ አይችልም። የመለኮት ህላዊ ከሰው ልጅ አስተሳሰብ የራቀ ነውና ከሐሳቦች ሁሉ ይልቅ በጣም ከፍ ከፍ ያለ ነውና። ቴዎዶጦስ ዘንቆራ በሃይማኖተ አበው ምዕራፍ 53 ከቁጥር 2 ስለ ኃይለ እግዚአብሔር የተናገረው ነበር። ሰላም እንደምን ቆይታችኋል ውድ የአክሱም ቲዩብ ቤተሰቦች? ምንም እንኳ ቅዱስ ጳውሎስ አንደበት የርሱን ነገር እንደሚገባ አድርጎ መናገር አይቻለውም፣ አፈህሊና ወይም የህሊና አንደበት ሊጠራው እዝነ ልቦናም ወይም የልቦና ጆሮ ሊሰማው አይቻለውም። አንደበትስ ይቅርና ከርሱ የሚበልጥ ህሊና ልብ እንኳ ከጌታ ነገር ማናቸውንም ማወቅ መረዳት አይቻለውም ቢልም ፍጡር አስቦ ሊደርስበት አይችልም፣ መርምሮም ሊያውቀው አይችልም። ማለት እግዚአብሔር የለም ማለት አይደለም፣ ወይም ደግሞ እግዚአብሔር ለሰዎች መገለጥን የማይወድ አይናፋር ነው ማለት አይደለም። ስለዚህ በዛሬው ዝግጅታችን ስለ እግዚአብሔር ሀለወትና ስለማይመረመር የእግዚአብሔር ኃይል ጥቂት ልንላችሁ ወደድን። አብራችሁን ሁኑ። ሀለወት ማለት ሀለወ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙም መኖር ማለት ነው። ስለዚህ ሀለወተ እግዚአብሔር ማለት የእግዚአብሔርን መኖር ወይም አኗኗር የምንረዳበት ትምህርት ነው ማለት ነው። እግዚአብሔር በዚህ የተገኘ የማይሉት ቀዳማዊ፣ በዚህ ጊዜ ያልፋል የማይሉት ድኅራዊ፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ ዳግመኛም ዓለምን ከመኖር ወደ አለመኖር አሳልፎ የሚኖር ኃያል ፈጥሮ የሚገዛ ጌታ ነው። ሰውን ጻድቅ ቢሉት ሐሰት፣ ሀብታም ቢሉት ድህነት፣ ኃያል ቢሉት ድካም ይሰማዋል። እርሱ ግን ሐሰት የሌለበት ጻድቅ፣ ድህነት የሌለበት ባለጠጋ፣ ድካም የሌለበት ኃያል ነው። መጠኑ ይህን ያህላል፣ መልኩ ይህን ይመስላል ብሎ ልክና መጠን ሊሰጠው የሚቻለው የለም። ከነቢያት እስከ ሐዋርያት፣ ከሐዋርያት እስከ ሊቃውንተ ቤተ ክርስቲያንም ይህን አንድ ቃል ተናጋሪ፣ አንድ ልብ መካሪ ሆነው ሲመሰክሩ ኖረዋል። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራልና፣ አንድ ሰው እንኳ አላየውም ሊያይም አይቻለውም፣ ለእርሱ ክብርና የዘላለም ኃይል ይሁን ብሏል። ህሊናት እንዳይመረምሩት የሚረቅ ያልተፈጠረ የፈጣሪን ምስጢር እንደምን ማወቅ ይቻለናል? ቅዱስ ዮሐንስ ወልደ ነጎድጓድ በመመርመር ያገኘው የለም፣ መርምሮ የሚያገኝህ የለም፣ በባህሪህ መርምሮ የሚያውቅህ የለም፣ በርቀት በረቂቅነት አንተን ማየት የሚቻለው የለም፣ ባህሪህን አንተ ታውቀዋለህ እንጂ እንዳለ ማለት ነው። ነገር ግን እግዚአብሔር አምላክ ለሰው ልጆች ሊገለጥ በወደደ መጠን እንደምን እንደተገለጠ፣ እንዴት እንደተገለጠ፣ ለምን እንደተገለጠና እንዴት ሊገለጥ እንደሚችል ሰፋ አድርገን ኃይለ እግዚአብሔርን ጨምሮ በስሶ ለማየት እንሞክራለን። በድጋሚ መልካም ቆይታ። በግዘፍ ያለና በችሎታው ውስን የሆነው የሰው አቋም የማይታየውንና የማይወሰነውን መለኮታዊ ባህሪን መጨበጥና መወሰን አይችልም። ይኸውም ሊቁ አባ ሕርያቆስ ይህን ባሰብኩ ጊዜ ህሊናዬ ወደ ላይ ሊወጣና ተሰውሮም ወጥቶ ያው የሆነ ጌታ የሚሰወርበትን መጋረጃ ሊገልጥ ይፈቅዳል። ወዲያውም ከሚነድ እሳት ይፈራና የአየራት ግማሽ እንኳ ሳያጋምስ ሳይደርስ ይቀራል። ይህን ባሰብኩ ጊዜም ህሊናዬ በነፋስ ትከሻ ሊጫንና ወደ ምስራቅና ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ፣ ወደ ዳርቻዎችም ሁሉ ሊበር ይፈልጋል። በሁሉም አካባቢ በሁሉም ዘንድ ሊጋልብ ይፈቅዳል። ዳሩ ግን መቀጠል ይሳነውና መጀመሪያ ወደ ነበረበት አቋም ይመለሳል በማለት እንደመሰከረው ከአቅምና ከችሎታ ማነስ የሚመጣ መሳን ወይም አለመቻል ነው። ካለመቻላችን የተነሳ እግዚአብሔርን ስላላወቅ ነው ግን አስቀድመን እንደተናገርን የለም አንለውም። ይኸውም አንድ ማየት የተሳነው ሰው ፀሐይን ስላላያት የለችም እንደማይላት ማለት ነው። እግዚአብሔር ሲቅርና የፍጡራንን ህላዌ ጨርሶ ሊመረምር የቻለ የለም፣ ደግሞም አይችልም። ስለ ፀሐይ ማን ያውቃል? ስለ ከዋክብትስ ማን ይረዳል? ስለዚህ ሰው ስለ እነዚህ እንኳ ማወቅ ካልተቻለው ስለ ፈጣሪያቸው እንደምን ማወቅ ይችላል? ስለ እነዚህ ይቅርና ስለ ገዛ ህሊናው ምን ያውቃል? ስለ ገዛ ህሊናው ማወቅ ካልቻለ ህሊናን ስለፈጠረማ እንደምን ማወቅ ይችላል? ለዚህም ሁላችንም እርሱን እንድንፈልግ የምንገደድበት አእምሮ በልባችን ውስጥ አሳድሯል። የሥነ ፍጥረት ውበትና ሥርዓት እንዲሁም አቀማመጥን እየተመለከትን ይህንን ያደረገ ማን እንደሆነ እንድንመራመር የአእምሮ ሕግ ሰጥቶናል። ለምሳሌ አንድ ሰው አካላዊ አቋሜን ካለመኖር ወደ መኖር ያመጣሁት እኔ ነኝ፣
እኔው ራሴን ፈጠርኩ ከሌላ ቦታ ይልቅ አሁን ባለሁበት ቦታ ለመኖር ራሴ መረጥኩ ለማለት ስካልደፈረ ድረስ ፈጣሪውን ለመፈለግ ይገደዳል። እያንዳንዳችን ለአካላዊ አቋማችን አየር፣ ምግብ፣ ልብስ፣ ብርሃን፣ ጤና ማግኘት አለብን። ነገር ግን እነዚህን አስፈላጊ ነገሮች ካለመኖር ወደ መኖር ያመጣዋቸው እኔ ነኝ ለማለት ስካልደፈረን ድረስ ፈጣሪያችንን ለመመርመር እንገደዳለን። ዳግመኛም በስጋችን የጤና ጉድለት፣ ረሃብ፣ ጥም፣ ርዛት፣ የተፈጥሮ መዛባት ለምሳሌ ድርቅ፣ ውርጭ፣ በረዶ የመሳሰሉት እኛን የሚጠብቁ አውሬዎች ሲያስፈራሩንና ሲያሰቃዩንና ያለን በደም ነፍሳችንም ሐዘን፣ ጭንቀት፣ መከራ፣ ስቃይ፣ ፍርሃት፣ ሐፍረት፣ ውርደት፣ ጥቃት ይደርስብናል። በመንፈሳችንም የኃጢአተኝነት፣ የበደለኝነት፣ ለኃጢአታችን የሚከፈል ዕዳ እንዳለብን እናስባለን። ከዚህ ሁሉ ማን ያስመልጠኛል? ማን ይታደገኛል? ስንል ፈጣሪያችንን እንድንፈልግ እንገደዳለን። እነዚህ ከላይ የተጠቀሱናቸው ምሳሌዎች በጭራሽ የማንክዳቸው ነቶች ናቸው። ለዚህም ነው ሐዋርያው ጳውሎስ ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩትም ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም ያለው። ነገር ግን ሁሉም ሰው ፈጣሪውን አግኝቶታል ማለት አንችልም። ለዚህ ዋና ምክንያቱ ደግሞ ብዙዎች አስተሳሰባቸውን ከትክክለኛው መንገድ ይልቅ በአሳሳችና ቅያስ ጎዳና ስለለወጡ ነው። አንዳንዶች ምንም ማድረግ በማይችሉ ፍጥረታት ይደገፋሉ። አንዳንዶች በአእምሯቸው በፈጠሩት ሌላ ፈጣሪ ወይም ያውም ህሊናቸው ውስጥ ካልሆነ በቀር ህልውናና አቋም በሌለው ይደገፋሉ። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። ሰው ሁሉ በአዳም በደል ምክንያት ትክክለኛ የማሰብ ችሎታው ስለተበላሸበትና ስለወደቀበት ራሱም ከሰይጣን ግዥነት ሙሉ ለሙሉ ስላልተላቀቀ በተጣራ አእምሮ እግዚአብሔርን ሊፈልግና ሊመረምር አቅም የለውም። ታዲያ የእግዚአብሔርን መኖር የምናውቀው እንዴት ነው? ምንም እንኳ ነባቤ መለኮት ቅዱስ ዮሐንስ ጌትነትህ በአንተ ዘንድ የተሰወረ ነው፣ አንተ በአንተ አለህ፣ ራስህን ለራስህ መጋረጃ አድርገህ ትኖራለህ፣ ራስህን በራስህ ትሰውራለህ እንዳለው እግዚአብሔር ከህሊናት ወይም ከምናስበው በላይ ቢሆንም ጭራሽ ልናገኘው አንችልም ማለት ግን አይደለም። አስቀድመን እንደተናገርን ሰው ልቦናው ውስጥ በተቀመጠለት የመሻት አእምሮ ተመርቶ ፈጣሪውን ቢፈልግ ያገኛል። ሊቃውንቱ እግዚአብሔር በመሄድ አይገኝም፣ ቢፈልጉት ደግሞ አይታጣም ያሉት ስለዚህ ነው። በመሄድ አይገኝም ማለት በሳይንስ በመመራመር በፍልስፍና በሙከራ በዳሰሳ አይገኝም ሲሉ ነው። ታዲያ እንዴት ነው የሚገኘው? የመጀመሪያው እግዚአብሔር በወደደ መጠን ራሱን ለሰዎች ይገልጣል። ይኸውም ስጋና ደም ይህን አልገለጸልህም፣ ነገር ግን በሰማያት የሚኖር አባቴ ይህን ገልጾልሃልና እንዳለው ማለት ነው። ፍጥረት ሁሉ ለእርሱ የተፈጠረ ነውና ፍጥረት እንዲያውቀውም ራሱን ይገልጣል ማለት ነው። ሐዋርያትም የእግዚአብሔርን መኖር ያወቁት በዚሁ መንገድ ነው። ራሱ ከሰጣቸው የራሱ መገለጥ ቃል በቃል አነጋግሯቸዋል። ቅዱሳት መጻሕፍት እንኳ የተጻፉት በዚሁ መንገድ ነው፣ በመገለጥ። ልበ አምላክ ቅዱስ ዳዊት የእስራኤል አምላክ ተናገረኝ ይላል። ነቢዩ ሳሙኤልም ይህን መገለጥ ባገኘ ጊዜ ባሪያህ ይሰማሃልና ተናገር እንዳለ። ስለዚህ እግዚአብሔር ስለ ራሱ ካልገለጠ ማንም ሊያውቅ አይችልም። የክርስትና ሃይማኖት የመገለጥ ሃይማኖት እንጂ ሰዎች በስምምነት ቃለ ጉባኤ ይዘው በጠረጴዛ ዙሪያ ያጸደቁት እምነት አይደለም። ሌላው እግዚአብሔርን የምናውቅበት መንገድ የራሱ እስትንፋስ ሲሆኑና ፈቃዱን የገለጠባቸው ቅዱሳት መጻሕፍትን በማንበብ ነው። መጽሐፍ ቅዱስ ገና ሲጀምር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት የእግዚአብሔርን መኖር በመናገር ይጀምራል። በፍጡራን ሁሉ ዘንድ ፈጣሪን የሚመስለው የለም፣ ከንግግር በላይ ነው። ለመመርመርም የማይደፈር የማይቻል ነው። ይህን ታላቅ ምስጢርና አስደናቂ ሥራውን ያገኙ ዘንድ ከላይ ከታችም ፍጥረታት ሁሉ ማወቁን አይችሉም። ነገር ግን እኛን በምሕረቱ ስለማረን ለእኛ ባለው ደግነት ለእኛ ባሳደረብን በእግዚአብሔር ጸጋ ብቻ ይህን አወቅ። እንዲሁም ንጹሐን ከሆኑት አበው ደጋግ ከሆኑት ነቢያት ልንረዳው ቻልን። የቅድስት ቤተ ክርስቲያንን እምነት ባስተማሩ በደጋግ መምህራን ትምህርትም ተረዳ ነው እንጂ ነበር ያለው የእስክንድሪያው ሊቀ ጳጳስ ስኑቲዮ። ይህ እንደምን ተደረገ እንበል። ቅዱሳት መጻሕፍት እንደተናገሩ ረቂቅ የሆነ የማይመረመር የመለኮትን ነገር ሳንጠራጠር እንመን እንጂ አብ የማይመረመር ነው፣ ወልድም የማይመረመር ነው።
መንፈስ ቅዱስም የማይመረመር ነው። እንደምን ሆነ በምን ተሰራ ተደረገ ብለን አንመርመር። የፈጠረ እርሱ ነውና ዕውቀትን ሁሉ ለእግዚአብሔር እንተው እንጂ የሚበልጠው ተእዛዝም በኦሪት በነቢያት በወንጌል በሐዋርያት እናምን ዘንድ ነው። ቅዱሳት ናቲዮስ በሃይማኖተ አበው ምዕራፍ 28 ላይ የተከሰው ነበር። ሌላው ሐዋርያው ጳውሎስ ያለ እምነት ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልጋልና እንዳለው እግዚአብሔር መንፈስ ስለሆነ በመንፈሳዊ እጅ እንጂ በስጋዊ ደማዊ እጅ ወይም በሳይንሳዊ ምርምር ልናውቀውና ልንዳስሰው አንችልም። እምነት ያስፈልጋል። ከትዕቢት ከትምክህት የነጻ ልቦና ያስፈልጋል። ተመስጦ ያስፈልጋል። ጾም ጸሎት ያስፈልጋል። ይህንን ስናደርግ የእግዚአብሔርን መኖር በትክክል እናውቃለን። አንተ ግን ታውቅ ዘንድ የምትፈልግ ከሆንህ የምድር አኗኗርህን ተው፣ ከዋክብትንና የሥርዓታቸውን ማቀማመጥ ተሻገር። ከዚህ ሁሉ በላይም ከፍ ከፍ ካልህ በኋላ የማይጨፈለቀውን አንዱን ልዩ ሦስትነትን በልቦና አስብ። ቅዱስ ያሬድ ድጓ ስብከት ማኅተው ላይ እንዲህ ብሎ ነበር። ሌላው የሐልዎተ እግዚአብሔር መገለጫ ራእይ ነው። ይኸውም ለሐዋርያት በደብረ ታቦር፣ ለዮሐንስ ወንጌላዊ በፍጥሞ ደሴት፣ ለቅዱስ ጳውሎስ በደማስቆ መንገድ እንደታያቸው ማለት ነው። እግዚአብሔር በራእይ ሲገለጥም ሰዎች ሊረዱት በሚችሉት መጠን መናገር እንጂ እግዚአብሔር መልኩና ቁመቱ እንደዚያ ነው ማለት አይደለም። ለምሳሌ እግዚአብሔር ብርሃን ነኝ ሲል ስለ አእምሯችን ደካማነት በብርሃን እንድንመስለው ስለፈቀደ እንጂ ከብርሃንም የሚያልፍ ብርሃን ነው። ከነገር ሁሉ በፊት አስቀድሜ ለእግዚአብሔር ምንም ምሳሌ የለውም፣ በምንም በማናቸውም ሊመስሉት አይቻልም ብዬ በመናገር ጀምራለሁ። ልቦናዎቻችን ግን ደካማዎች ስለሆኑ በምሳሌ እንድንጠቀም ከፍለንም እንድንረዳ በእነርሱ ልንመስለውም ያስገድዱናል። ሳዊሮስ ዘእስሙናይን። ሌላው እግዚአብሔር በሥነ ፍጥረት ይገለጣል። ከትንኛ ጀምሮ እስከ ዝሆኑ አእምሮ ከሌለው ጀምሮ ከፍተኛ አእምሮ እስካለው ፍጥረት ድረስ ሁሉም የእግዚአብሔርን መኖር ይመሰክራሉ። እንስሶችን ጠይቅ ያስተምሩሃል፣ የሰማይን ወፎች ጠይቅ ይነግሩህማል፣ ወይም ለምድር ተናገር እርሷም ታስተምርሃለች፣ የባህር አሳዎችም ይነግሩሃል። የእግዚአብሔር እጅ ይህን እንዳደረገ ከዚህ ሁሉ የማያውቅ ማን ነው? መጽሐፈ ኢዮብ ምዕራፍ 12 ከቁጥር 7። ሊቀ ነቢያት ሙሴ በመጽሐፉ ስለ ፍጥረት ይናገራል። ይኸውም ስነ ፍጥረትና መጽሐፍ ቅዱስ የእግዚአብሔር ምስክሮች ስለሆኑ ነው። ስነ ፍጥረት ስለምንጠቀምበት፣ መጽሐፍ ቅዱስ ደግሞ ስለምናነበው ስለ እግዚአብሔር መኖር ይመሰክሩልናል። እነዚህ ሁለቱም ዘወትር በሁሉም ስፍራ የሚገኙና የእግዚአብሔርን መኖር ለሚጠራጠሩ ሰዎች የሚገስጹ ናቸው። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየውን ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ይላል ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 1 ከቁጥር 19። ልበ አምላክ ቅዱስ ዳዊትም ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል ብሏል በመዝሙር 19። ሌላው በታሪክ አስረጅነት የእግዚአብሔርን ሐልዎት ማየት ይቻላል። የሰው ልጅ ወደዚህ ምድር ከመጣበት ዘመን አንስቶ በፈጣሪ የምን እንደሌለ የተረጋገጠ ነው። ምናልባት ፈጣሪውን በትክክል ላያውቀው ይችል እንደሆን እንጂ ከእርሱ ውጭ ሌላ ኃይል እንዳለ ግን ያምናል። የፖለቲካ ርዕዮቱ አላህ፣ ድንጋዩ፣ ሰይጣኑ፣ ወንዙ አምላክ ነው ብሎ ሊያምነው ይችላል። ይህን አስቀድመን እንደተናገር ነው እግዚአብሔር እርሱን እንዲፈልጉ የሚገደዱበት አእምሮ በልባቸው ውስጥ ስላደረገ ነው። በየትኛውም አይነት ሁኔታ ውስጥ ይሁን ሰው አደጋ ሲደርስበት ፍርሃት ይይዘዋል፣ ረዳት ይፈልጋል። ይህ እርዳታ እንዲያደርግለት የሚፈልገው ኃይልም እግዚአብሔር ነው። ከዚህ በተረፈ ሰው ሆይ ፍጥረታት ለማይመስሉት በምን ታስመስለዋለህ? የማይታሰበውንስ እንዴት አድርገህ ልታስበው ትቃጣለህ? በፍጡራን ሊያስተካክሉት የሚገባ አይደለም። በምንም በማናቸውም ስለ ግርማው በመብረቅ ከፍተኛ ስለሆነው ብርሃኑ በፀሐይ፣ ስለ ልዕልናው በሰማይ፣ ስለ ስፋቱ በምድር፣ ስለ ጥልቀቱ በባህር፣ ስለ ማቃጠሉ በእሳት፣ ስለ ርቀቱ፣ ስለ ፍጥነቱ በነፋስ ወይም በማናቸውም ቢሆን የእውነት አምላክን መለኮትነትን ሊያስረዳ ይችላል ተብሎ አይታሰብም። ይህ ለፍጥረት ያልተሰጠውና በምንም በማናቸውም ሁኔታውን ለመረዳት አይቻልም። ስለዚህ ሁኔታውን ለመመርመር አይቻልም። ርቱዐ ሃይማኖት። እግዚአብሔር የወደቀን ለማንሳት ዝቅ፣ ከፍ ያለን ሁሉ ለማውረድ ቀና ማለት የማይጠበቅበት በሁሉ ያለ
ነገር ግን በመንረዳው መጠን ብቻ የሚገለጥ ህሉ ህያው አምላክ ብቻ እንደሆነ በዛሬ መርሃ ግብራችን ተቀሰን ለዛሬ በዚሁ አበቃን። መልካም ጊዜ መልካም ቆይታ ከሌሎች የአክሱም ቲዮ ፕሮግራሞች ጋር።